የኮሮና ቫይረስ ፍርጭትን ለመክታት የወጡ መመሪያዎች በሚጠበቀው ደረጃ እየተገበሩ እንዳልሆነ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ተናግረዋል ሚኒስትሯ የአስቸኳይ ጊዜ አዋጅ ን አስመልክቶ ዛሬ መግለጫ ሰጥተዋል ሚኒስትሯ በመግለጫቸው እንደተናገሩት በኮሮና ቫይረስ ስርጭትን ለመክታት የጸደቀ አስቸኳይ ጊዜ አዋጅን ተከትሎ የወጣው መመሪያ ለማስፈጸም ከፌደራል እስከ ክልል አደረጃጀቶች አደረጃጀቶች ተዋቅረው ወደ ስራ ሀገር ተዋል ብለዋል መመሪያዎች በመተግበር በኩል በዚህ ቀደም ከዚህ ቀደም ከነበረው ሁኔታ ህንጻር መጠነኛ መሻሻሎች ቢኖሩም አሁንም ግን ሰፊ መዘናጋት እንደሚታይም ሚኒስትሩ ተናግረዋል የገበያ ቦታዎች በየአካባቢው የተለያዩ ጥረቶች እየተደረጉ ነው ያለው ገበያዎችን የማስፋት አዳዲስ የገበያ ቦታዎችን የመፍጠር ህብረተሰቡ በተወሰነ ደረጃ ልኬት እንዲቀመጥለት ተደርጎ አካላዊ ቅርርብን ለማረጋገጥ የሚያስችሉ ጅምር ጥረቶች አሉ በክልል ከተሞችም እዚህ አዲስ አበባን በተወሰነ ደረጃ የተወሰደ እርምጃ አለ ይሁን እንጂ አሁንም በእነዚህ ስፍራዎች እያየናቸው ያሉ ለውጦች የተሰራው ስራ እንደተጠበቀ ሆኖ የተሟላ ሆኖ አይታይም ህግ አስከባሪው አካልም የራሱን ስምሪት አድርጎ እያከናወናቸው ያሉ ተግባራት አሉ የበለጠ ተጠናክሮ መቀጠል አለበት የእምነት አባቶችን ላመሰግን እፈልጋለሁ ምእመናንን የመጠበቅ ሀላፊነታቸውን ከመወጣት አንጻር አዎንታዊ ምላሽ ሰጥተው የእምነት ተቋማት ለእኛ ለኢትዮጵያውያን ምን ማለት እንደሆነ ሁላችንም እናውቃለን የመከራ ጊዜ የከፋን ጊዜ መሸሸጊያ መጠጊያዎች ናቸው እነዚህ የእምነት ተቋማት ህብረተሰቡ ግን ለነፍሱ የሚሰራውን ስራ ባለበት ሆኖ እንዲሰራ አባቶች አበክረው ባስተማሩትና ባስተላለፉት መልእክት አማካይነት ልቡ እያዘነም እየተሰበረም ቢሆን በያለበት ሆኖ ወደ ፈጣሪው መማጸኑን እንዲቀጥል ለማድረግ ያደረጉት ጥረት ከፍተኛ ስለሆነ የህግ አስከባሪውን ስራ ከማቃለል አንጻርም ሆነ የምእመናንን ደህንነት ከመጠበቅ አንጻር የተጫወቱት ሚና ትልቅ አክብሮት የሚሰጠው ስለሆነ ይሄን ማለት እፈልጋለሁ በመመሪያው መሰረት የኮቪድ-19 ስርጭትን ለመክታት በገበያ በ በህዝብ ትራንስፖርት አገልግሎቶች ላይ አካላዊ ርቀትን ለመጠበቅና ንክኪ ለመቀነስ የሚያግዙ ድንጋጌዎች ቢካተቱም መመሪያው ባለመከበሩ አጥጋቢ ውጤት ንም ሚኒስትሯ በመግለጫቸው አንስተዋል አንጻሩ ደግሞ በሃይማኖት ተቋማት የኮቪድ-19 ስርጭትን ለመክታት የወጡ መመሪያዎችን በመተግበር በኩል መልካም ውጤት መታየቱንም ወይዘሮ ሙፈሪያ ተናግረዋል ፋሲካን በአል ተከትሎ የነበረው የገበያ ሁኔታን በተመለከተ የገበያ ስፍራዎች አልተዘጉም ይህን ማድረግ ስለማንችል ማለት ነው ብዙ ድሀ ያለበት ሀገር ነው ማድረግ የምንችለው ድሀ ቢሆንም መሞት የለበትም ከፍተኛ የሚባለውን ጥንቃቄ ማድረግ ነው ያለብን ለዚህ ደግሞ እያንዳንዱ ሰው ማድረግ ያለበትን ጥንቃቄ አሟልቶ ማድረግ አለበት የጸጥታ አካላት በማይክሮፎን ዞረው ለመቀስቀስ ለማስተማር መቼም ከዛ ሁሉ ሰው ጋር ግብግብ ውስጥ መግባት እጅግ በጣም አስቸጋሪ ነው ሰው እርቀቱን እንዲጠብቅ ለማድረግ ቢያንስ እንዲሸፈን ለማድረግ ይደረጉ የነበሩ ቅስቀሳዎች ነበሩ እኛም በአካል የገበያ ቦታዎቹን ተዘዋውረን ለማየት ጥረት አርገናል የጸጥታ አካላት መላላት ነው የሚለውን አያሳይም ማለት ለውጦች ውጤቶች እየታዩ ቢሆንም የተወሰነ እንቅስቃሴ መገደብ ያለ ቢሆንም አሁንም ተሟልተው ያልተፈጸሙ በቀጣይነትም ስራ የሚጠይቁ ጉዳዮች ስላሉ በተለይ ከግንዛቤ ጋር ተያይዞ ችግሩን አቃሎ የማየት የመላመድ የሚመስሉ አዝማሚያዎች ይታያሉ የሚገድል መሆኑን አይተናል እጅግ በጣም በሚያሳዝን ሁኔታ በተለያዩ ሀገራት ሰውን የሚያክል ክቡር ነገር በወጉ በክብር የሚያነሳው ጭምር ያጣበት አስከፊ ገጽታ ያለባቸውን የአለም ሀገራት አይተናል መንግስት እያለ ያለው ይሄ ሁኔታ በእኛ ሀገር እንዳይከሰት የመጀመሪያውም ሁለተኛውም ሶስተኛውም መድኃኒቱ ጥንቃቄ ነው የሚል እምነት ስለተያዘ ጥንቃቄን ያስፋፋል ያስፋፋሉ ያጠናክራሉ የተባሉ አማራጮችን በሙሉ በድንጋጌ መልክ ለማውጣት ተሞክረዋል ማለት ነው